አቶ ጌትነት ታደሰ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተሹመዋል። አቶ ጌትነት ታደሰ ከዚህ ቀደም የኢትዮጵያ ፕሬስ ድርጅትን ከመምራት ጨምሮ በተለያዩ መገናኛ ብዙሃን በጋዜጠኝነት ሙያ አገልግለዋል። በተመሳሳይ የህዝብ ተወካዮች ምክር ቤት 3ኛ ዓመት የስራ ዘመን 9ኛ መደበኛ ስብሰባ ላይ አቶ መሳፍን ተፈራን ደግሞ የኢትዮጵያ ፕሬስ ድርጅት አድርጎ ሹመዋል። መቅደላዊት ደረጀ ተጨማሪ አላት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደገና ለማቋቋም በወጣ አዋጅ ቁጥር 1278 ህዝባር 2015 አንቀጽ 11 ንዑስ 1 መሰረት የኮርፖሬሽኑ ዋና ስራ አስፈጻሚ በጠቅላይ ሚኒስትሩ አቅራብነት በህዝብ ተወካዮች ምክር ቤት እንደሚሾም ተደንግጓል። በአዋጁ መሰረትም በጠቅላይ ሚኒስትር አብይ አህመድ በእጩነት የቀረቡት አቶ ጌትነት ታደሰ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ሆነው ተመርጠዋል። ግንና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል ገባለሁ። 6ኛው የህዝብ ተወካዮች ምክር ቤት 3ኛ ዓመት የስራ ዘመን 9ኛ መደበኛ ስብሰባ የኢቢሲ ዋና ስራ አስፈጻሚን ሹመት ሲያጸድቅ ከምክር ቤቱ አባላት ከተነሱ ጉዳዮች መካከል እኚህ ይጠቀሳሉ። መሻሻሎች አሉ። አሁንም ግን ብዙ የሚቀሩት ነገሮች አሉ። ሚዲያዎቻችን ዳይቨርሲቲያችን ሚገልጹት የሚያንጸባርቁት የሚያሳዩት እነሱ ናቸው። ስለዚህ የሆነን ማህበረሰብን ብቻ በየጊዜው የሚያንጸባርቁ የሚያሳዩ ሲሆኑ ያ ኢትዮጵያ አይደለም። ኢቢሲ ላይ ብዙ ጊዜ ተነጋግረናል። እዚህ ቤት ለምን አታነሳችሁ ተብለን ተገምግመናል። የተወሰነ ብሔር ብሔረሰብ ያለበት ነው። የኢትዮጵያ ብሔር ብሔረሰብ የለበትም። ይሄን በግልጽ እንነጋገር። በግልጽ ትልቅ ኃላፊነት ተሸክሜ እየሄድኩኝ ነው። ኃላፊነቱ ደግሞ በማናጅመንት ሳይሆን በሊደርሺፕ የሚመራ ነው። ሊደር መሆን ማለት ደግሞ መስሎ መገኘት ብቻ ሳይሆን አድርጎ መገኘት ነው የሚለውን ይዞ መሄድ ነው ተሿሚ መሆን ያለበት ብዬን መወስደው። ብዝሃነትን በተመለከተ ከቀደም ሲል ከኔ በፊት የተናገሩት የተከበሩ ምክር ቤት አባል ብዝሃነት ላይ ትኩረት እንዲሰጥ ያሳሰቡት ቀደም ብለው እሳቸው ተግባር ላይ የዋሉት ናቸው። በኦሮምኛ፣ በአማርኛ፣ በእንግሊዝኛና በአረብኛ ቋንቋዎች ይታተሙ የነበሩ ጋዜጦችን በትግርኛ እና በሲዳምኛ ተጨማሪ ጋዜጦችን በመመስረት እንዲሁም በሶማሊኛና በአፋርኛ ደግሞ የኦንላይን ጋዜጠኝነት ስራ ላይ በመዋል የብዝሃነት ጉዞው በቂ ነው ባይባልም የብዝሃነትን የማክበሩን የማስከበሩን ጉዳይ በተግባር የጀመሩ ሰው ናቸው። አዲሱ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስራ አስፈጻሚ አቶ ጌትነት ታደሰ ከዚህ ቀደም የኢትዮጵያ ፕሬስ ድርጅትን ከመምራት ጨምሮ በጋዜጠኝነት በአማራ ሚዲያ ኮርፖሬትና በዋልታ ኢንፎርሜሽን ቴክኖሎጂ አገልግለዋል። በአዋጁ መሰረት አቶ መሳፍንት ተፈራ የድርጅቱ ዋና ስራ አስፈጻሚ እንዲሆኑ በእጩነት ቀርቧል። መሰረት በማድረግ ስራዬን ለመፈጸም ቃል ገባ። በተመሳሳይም ምክር ቤቱ በዛሬው ውሎ አቶ መሳፍንት ተፈራን የኢትዮጵያ ፕሬስ ድርጅት ዋና ስራ አስፈጻሚ አድርጎ ሾሟል። አቶ መሳፍንት ተፈራ ከዚህ ቀደም በጠቅላይ ሚኒስትር ጽህፈት ቤት የህዝብ ግንኙነትና ኮሙኒኬሽን ኤክስፐርት ሆነው ያገለገሉ ሲሆን እስከ ቅርብ ጊዜ ድረስ ደግሞ በውጭ ጉዳይ ኢንስቲትዩት በምክትል ዋና ስራ አስፈጻሚ ሲሰሩ መቆየታቸው ተገልጿል።